ይሄን ስልክ ማስቀመጫ ወይም ትራይፖድ ለመስራት የሚያስፈልጋችሁ ትንሽ ነገር ነው። እንደምታዩት ነው የተጠቀምኩት። እዚች ጋር ብሎን አለች። 3 ብሎኖች ነው የተጠቀምኩት በሶስቱም ሳይድ እና ይሄው እዚህ ጋር አልሙኒየም እቺ ብረቷን ነው የተጠቀምኩት። እዚህ ጋር እንደምታዩት ይሄው እዚህ ጋር በቀላል በትንሽ ነገር ነው የከተትኩት። ሃይላንድ ለ3 ቦታ ቆርጬ ቀይማ ከፍቼ ላሳያችሁ። እቺን ወደ ላይም ማውጣት ትችላላችሁ ማለት ነው። በብሎን አስሬ ነው እንደዚህ የሰራሁት እንደምታዩት። እቺ ደግሞ የሃይላንድ ክዳን ናት። የሚያስፈልጋችሁ ለዚህ እንደዚህ ቢቢሲ ትንሽ 1-2 ሜትር የሚሆን ቢቢሲ ነው የሚያስፈልጋችሁ። እቺ የውሃ ማለት ነው የውሃ ተቦ ኮንዶሚኒየምና እንትን የሚሏት ናት። እና ሃይላንድ እና እንደዚህ ጣውላዎች ያስፈልጋችኋል ይሄን ለመስራት። እስቲ ላሳያችሁ እንዴት አድርጋችሁ አሳያችኋለሁ ማለት ነው። ከፈልጋችሁ ማለት እና የሚቻለው prepare to die